አበባ በተከናወነው መርሃ ግብር የስራና ክህሎት ሚኒስትር ሙፈርሃት ካሚልን ጨምሮ ሌሎች የመንግስት የስራ ኃላፊዎች የሰራተኛ ማህበራት ተወካዮችና ሌሎችም ተሳትፈዋል የስራና ክህሎት ሚኒስትር ሙፈሪሀት ካሚል በመድረኩ ላይ ባስተላለፉት መልእክት የሰራተኞችን ጥቅምና መብቶች የማስከበር እንዲሁም ደህንነታቸውን የማስጠበቅ ስራ ተጠናክሮ ይቀጥላል ብለዋል የሰራተኛውን ተጠቃሚነት ለማረጋገጥ የሚነሱ ጥያቄዎችን በጥናት ላይ ተመስርቶ በሂደት ምላሽ ለመስ በመስጠትም አሰራሮች ተዘርግተው ተግባራዊ እየተደረጉ መሆኑን ጠቅሰዋል የኢንዱስትሪ ሰላምን የማረጋገጥ የስራ ላይ ደህንነትና የሰራተኞችን ጥቅም የማስከበር ስራ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል የሰራተኞችን መብትና ጥቅም በዘላቂነት ለማስጠበቅ አዳጊ ፍላጎቶችን መሰረት ያደረገ ሪፎርም ተሰርቶ ወደ ስራ የተገባ መሆኑንም ተናግረዋል በየደረጃው ያሉ ሰራተኞች የላቀ ብቃትና እውቀት ክህሎት እንዲኖራቸውም በመንግስት ልዩ ትኩረት ተሰጥቶታል ብለዋል የኢንዱስትሪ ምርትና ምርታማነትን በማሳደግ ለሀገር እድገት ከፍተኛ አስተዋጽኦ እንዲኖረው ማድረግም አስፈላጊ ስለመሆኑ አንስተዋል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ የሰራተኛውን መብትና ጥቅም ለማስከበር ከመንግስት ጋር በትብብር እየተሰራ መሆኑን ተናግረዋል የሰራተኛውን መብትና ጥቅም ከማስከበር ባለፈ የኢንዱስትሪዎችን ምርታማነት ለማሳደግ የሚያስችሉ አቅጣጫዎች ተቀምጠው ተግባራዊ እየተደረጉ መሆኑንም አንስተዋል በየአመቱ ሚያዚያ 23 ቀን የሚከበረው ዓለም አቀፍ የሰራተኞች ቀን በዛሬው ዕለት በተለያዩ መርሃ ግብሮች በመከበር ላይ ይገኛል